ኮሌጃቹ ብዙ ስምምነቶችን አድርጓል በእኛ ኮሌጅ ደረጃ በሆርቲካልቸር ጥሩ ልምድ ጥሩ ፊልድ ያለን ስለሆነ ኤልኤልአርፒ ፕሮጀክት በአፋር ክልል ላይ የተለያዩ ስራዎችን በመስራት ላይ ይገኛል ተተዋጾ ብዙም በአከባቢያችን ላይ እንደዚህ ሰላል ተለመደ እኛ ደግሞ ተመረን ወደ ተተዋጾ በስርዓት ለመስራት ከብቶች ምናምን ለማርባት እና ያሰብነው በራሳቸው ፍላጎት የተደራጁ ወጣቶች ናቸው ስልጣናዎቹ ደግሞ በክሎት የተሻለ ሆኖ እንዲወጡ ግባቶችን ያሟላን ያለን ብረታብረት በቡሉኬት በኮንስትራክሽን ላይ የተደራጁ ማህበራት በጥሩ ሁኔታ ከሰራ እንደምንቀየር በዚህ አመት ደግሞ በአይነቱ አዲሱ የቴክኒክና የስልጣና ስትራቴጂ መሰረት በማድረግ ስልጣና ዝም ብሎ ሚካኤል ሳይሆን ስልጣና በቀጥታ ወደ ስራ ዓለም የሚያሰማራ ከስራ ጋር የሚያገናኝ ተመሳሳይ ስልጣና የሚሰጡ ተቋሞች አንድ ላይ ሆነዋል ከ750 በላይ ወጣቶችን የስራ እድል የሚፈጥሩ እሁድ ምሽት ከአንድ ሰዓት ከ30 ጀምሮ በአፋር ቴሌቪዥን ይከታተሉን ፕላኔት አሳሽ